የትግራይ ህብ ተጨፍጭፎ ካልተኛ ይባላል? ዝም ተጨፍጭፎ ዝም ማለት አለበት? ጭፍጨፋው ኮ ነው ወደዚህ ያነሳው፣ መብቱ በመነፈጉ ኮ ነው ወደዚህ ያመጣው። የምን ውክልና ነው? የትግራይ ህዝብ ነው አሁንም እየታገለ ያለው። ለማጭበርበር፣ ለማምታታት፣ በማደናገር ያው በውሸት አይደለም እነዚህ የሚኖሩት። አሁን ውሸትን ለማስቀጠል ነው እየፈለጉ ያሉት። ይሄ ደግሞ አሁን አይሆንም። የእውነት ጊዜ ነው። ድርድር ይፈልጋሉ ወይ? ከፈለጉ በግልጽ ይናገሩ፣ ካልፈለጉ ውጊያ ነው የፈለጉት። እኛ እንቀጥላለን፣ ካልሆነ ይደመሰሳል። እኛ እኮ አንቀን እንይዛቸዋለን። በድንጋጤ ሸሽቶ ነው ሄደው። የጥሞና ጊዜ ስለሚፈልግ ነው ለራሱ። አሁን ያለንበት በአማራ ክልል ነው፣ በአፋር ክልል ነው። በደንብ በተለያዩ መልኩ ድጋፉን እየገለጸ ጠፍቶ የነበረው ጁንታው ተነሳ፣ ከዋሻ ወጣ፣ ከቀውረ ጉድጓድ ወጣ። ከሪዞርት ማለት እንወጣ አንችልም። ከጉድጓድ የቀውረ ይሁን የእባብ ትግል ነው። ታግለን ውጤት አምጥተናል። እኛ በልካችን ነው ይሄን ያለ ነው። ሌላውን በሉክ ይሄድ። እኔ ለራሱ ብሎ ያስብ ነው። አንገት የተፈጠረው ለምንድን ነው? እስካሁን የሰሩትም ያው ውጤቱ አይተነዋል። ካሁን በኋላ የሚሰሩትም አሁን ያጠረ ነው። እድሜያቸው አጭር ነው። ያላቸው አማራጭ ወይ በሰላም ይፍቱት ወይ መደምሰስ ነው። አሁን ማምለጫ ጊዜም የለም። ሰው መደናገር የለበት የምለው ለዚህ ነው። እውነታው ሌላ ነው። እያጭበረብሩ የዋሹ ሊቀጥሉ አይችሉም። ጊዜው ይሄደ ነው።